ተስፋ አስቆራጭ ሆኖ አስተያየቶችን ተሻግሮ ዓለም አቀፍ መዳረሻ ስለሆነ ሙሉ የጎብኚዎች መንደር ነው ዛሬ ምን እናግራችሁ አብራችሁ ነው بجوكي تراروچنا تاكلوچ محل بوطات ابي عالم يتمسرتو مولو ايكولوجي بعالم اقف درجه مرطو يا ايكو توريزم مدارشا هونوات ك57 هاجرات يتمرطو 136 يا توريزم مندروچ لوددر بقربوت يا 2022 مرط يا توريزم مندر عالم اقف وددر مولو ايكولوجين بوستو يازو جوكي ترارا كليلوچ 17 هاجرات كتمرطوت 32 غار اشنافي هونوات የሙሉ ኢኮሎጂው መስራችና ዋና ስራ አስኪያጅ ካዲ ዘይቤ ጋር ባደረገው ቆይታ መሰረት ሙሉ ኢኮሎጂው መጀመሪያ ሲነሳ የዓለም ትልቁ የመዳረሻ መንደር ይሆናል ብዬ ነተነሳው ሲል ገልጿል። እኔ ደግሞ ከዛ አካባቢ ተመረየ ወጣው ስለሆነ ተመለሽት መጣሳየው አካባቢው ድህነቱ የማቀው የጆ ልጅነት ባዮዳይቨርሲቲ ሁሉ ነገር በጣም ከባድ ነበር። ስለዚህ ሁለት አማራጭ ነበረኝ ወጭ ሀገር መኖር ወይስ ተመልሶ ተማርኩ ካልኩኝ እንደ ገበሬው ሁኘ ያንና ገበሬውን አስተባብሬ መቀየር የሚል ነበርና እንደዛ ነው ሐሳቡን ያስመጣ። ስለዚህ ያንን ለሰራም እችል በመጣውበት ሁለትኩበት አካባቢ ላይ ህዝቡ ስለሚያቀኝ ያንን ሰርጨ ማሳየት የነን ደሞ ለሙሉ ጮቄ ከዛም አልፎ እስከላሊ በላድረስ በግሬ ተጉጃቸዋለሁ ከሰከላድረስ ያጎምድሉንም ያባይ ወንዙንም ይዘውና ይህንን ሙሉ በዚህ መንገድ ስኬላፕ ካደረግነው በአለም ትልቁ የኮሚኒቲ መንደር ሆነ አብይ ነው የተነሳውት። አሁን በተባበሩት መንግስታት ድርጅት ምርጡ የቱሪዝም መንደር ሆኖ የተመረጠው ሙሉ ኢኮሎጂ የተጀመረው በድንኳን ነበር። በአምስት አመታት ውስጥም በሚሊየን የሚቆጠሩ ችግኞች ማደግ ችለዋል። የሙሉ ኢኮሎጂ መስራች እንደሚገልጸው ከሆነ ያካባቢው ነዋሪ ለዚህ ሐሳብ ተነሳሽነቱ አስገራሚ ነበር ብለዋል። በመሆኑም አካባቢው በፈቀደው መጠን ለጎብኚዎች የማረፊያ ቦታ መገንባት ሲጀመር ከተለያዩ የዓለም ሀገራት ጎብኚዎችን መጥራት መጀመራቸውን ይናገራል። ድንኳን ጥለን ነው የጀመርነው። ድንኳን ጥለን የካምፒንግ ሳይቶችን በመስራት የጠፍተ የነበረውን ጫካ ከንክኪ ነጻ በማድረግ በአምስት አመት ውስጥ ሚሊየን ቁጥር ነው ወጣ ሪጀሬት ያደረገ ይገርም። እንግዲህ ፌስቡክ ላይ ተወከወነ በፊት የነበረውና አሁን በያቀረብኩት በቃ ተአምር ነው ይመጡ ባይት ቪዲዮስ ሪከቨር አደረገ ህብረተሰቡ ሆ ብሎ ነው የሰራው። ስለዚህ ኮሚኒቲው ሎጁን ሰራ ባለው ማቴሪያል ዓለም አቀፍ እንግዶች መጥተው ፓርቲስፔት እንዲያደርጉ አደረኩኝ ባለም ሊተዋወቅ። ከዛ በኋላ ሎጁ ከተሰራ በኋላ ደግሞ ሎጁ የያንዳንዱን የገበሬ ቤት የዛ ለአካባቢ የገበሬ ቤት ደግሞ የተሻለ እንዲሆን ጓሮ አትክልት ያለው ሶላር እንዲኖረው ውሃውን አቁሮ እንዲጠቀም ግሪን ሃውስ እንዲኖረው ባዮጋዝ እንዲኖረው አንድ ሁለት ዶሮ ሳይሆን ለምን 50 ዶሮ አይኖረውም አንድ ልብ ቀፎ ሳይሆን ለምን 50 60 ለምን 100 አይኖረውም ገፋል የአይነት ሳቢውን እንዲወስድ በድንጋይ ወይም 5 10 ኪሎ ሜትር ይብናስጭ ነበረው የራሱ ወፍጮ ቢኖረው ልጆቻቸው ህፃናት ናቸው ብለው ቤት ከመያስቀምጣቸው እኛው ማለ ህፃናት አብረን ሰርተን እዛ ቢማሩ የመጣው አሁን አንዳንድ ቦታ ላይ ስትይ ህፃናት ቱሪስቶች ሲከተሉ ነው የሚሉ አይደል? እኛ ጋር ግን ህፃናት እውቀት ሊቀበሉ ነው ከፈረንጁ የሚሄዱ ትምህርት ቤት ነው ያለና ይሄው ትልቅ እንትን አለው እዛ ጋር የተሰራው እንትን ዓለምን የሚያስተምር ነው የሐሳብ አሸናፊነት ነው ለዚህ እንትን ያለው ነው እንጂ እዛ አካባቢ ያለው ባዮዳይቨርሲቲ ዘ ቤስት እንትን ስለሆነ አይደለም። አደጋውና ይሄ ምን ሊያመጣ የሚችለው ስለዚህ ይሄ ሽልማት ቢያገኝ ይሄው ቅና ቢሰጠው ይሄ ቢስፋፋ ምን ሊያመጣ ይችላል የሚለውንም ታሳቢ ያደረገ ይመስለኛል። በወጣትነቴ ይሄንን አስተዋጽኦ በማድረጌ ትልቅ ደስታ ይሰማኛል የሚለው በአካባቢም ሆነ በተለያዩ በኢትዮጵያ ውስጥ በሚገኙ አንዳንድ አካባቢዎች መልማት ያለባቸው ብዙ ቦታዎች አሉ ብሏል። ተመልካቾቻችን የዛሬው ዘይቤ ፕላስ ወሬያችን ይሄንን ይመስላል። መልካም ጊዜ።